የአፍሪካ ቀንድ ጉዳዮች ተንታኝና በሶማሊያ በሚገኘው ዩኒቨርሲቲ መምህር የሆኑት አንዋር አብዲ ፈታህ በሽር ከአዲስ ስታንዳርድ ጋር በነበራቸው ቆይታ የታቀደው አገራዊ የውይይት መድረክ ከሁሉም በላይ በሁሉም ተፋላሚ ኃይሎች መካከል ያለውን ጥላቻ ማስቆም ይገባል ሲሉ ገልጿል። አገራዊ የውይይት መድረኩ አካታችነትን፣ ግልጽነትንና ገለልተኛነትን የሚሉ መመዘኛዎችን የያዘ መሆን እንዳለበት የገለጹት ተንታኙ እነዚህ ሁሉ በፋሽስቱ ቡድን በእቅድ ውስጥ የሉም ብለዋል። ፍሬያማ ውይይት እንዲኖር ከተፈለገ ጉዳዩ ይመለከተኛል የሚሉ ሁሉ አካላት ተፋላሚ ኃይሎችና መላ ኢትዮጵያውያን መጋበዝ ይገባል ያሉት ተንታኙ በተጨማሪም የጥላቻ ንግግሮችን መተው፣ የህዝቦች ንቁ ተሳትፎ መኖር፣ ሀቀኛ ውክልና የመሳሰሉ እንደ ቁልፍ መመዘኛ ሊወሰዱ የሚገቡ መሆናቸውም ገልጿል። የፋሽስቱ ቡድን በሀገሪቱ ውስጥ አገራዊ የውይይት መድረክ በማዘጋጀት ሰላም አመጣለሁ በማለት ነጋ ጠባ የሚያደርገው ዲስኩር ከይስሙላ ባለፈ ምንም ተጨባጭ ለውጥ አያመጣም ሲሉም ተንታኙ ያብራራሉ። ኢትዮጵያ ውስጥ ታዋቂ የሆኑ ተፋላሚና ተፎካካሪ ኃይሎች፣ የፖለቲካ ድርጅቶች ይካሄዳል ተብሎ በታቀደው አገራዊ የውይይት መድረክ ላይ እንደማይሳተፉ በተደጋጋሚ እየገለጹ ናቸው ያሉት ምሁሩ የውይይት መድረክ ማሟላት ያለባቸው መመዘኛዎች አላሟላምም ብለዋል። ሀገራዊ የውይይት መድረኩን ይመራል ተብሎ የተቋቋመ አገራዊ የምክክር ኮሚሽን ላይም ተፋላሚ ኃይሎችና የተለያዩ ምሁራን የገለልተኝነትና የፍትሐዊነት ጥያቄ እያነሱበት እንደሚገኙም ተመላክተዋል። በሀገራዊ የውይይት መድረኩ ጠንከር ያሉ ትችት የሚያቀርቡ ምሁራን በበኩላቸው ተቋቋመ የተባለው ኮሚሽን ገና ከጥንስሱ የፈረሰ ነው በማለት የሰላ አስተያየታቸውን እየሰጡበት ነው። ይህ በእንዲህ እንዳለ ከሶስት ዓመት በፊት ኢትዮጵያ ውስጥ የሚታየውን የወሰንና የሰላም ችግሮችን ለመፍታት ተቋቁሞ የነበረውን የወሰንና የእርቀ ሰላም ኮሚሽን ምንም እንቅስቃሴ ሳያደርግና ያከናውናል ተብሎ የታቀደለትን ስራ ሳያከናውን መፍረሱ ይታወሳል።